ሰላም ውድ የኢትዮ ሄረን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣው ሶሻል ስተዲ ቀጣዩን ፓርት የስምንተኛ ክፍል ትምህርት ነው። ኮንትሮል ኦፍ ዌዘር ኤንድ ክላይሜት ወይም ደግሞ ዌዘር እና ክላይሜትን ኮንትሮል የሚያደርጉት ምን ናቸው የሚሉትን ዋት አር ዘ ኮንትሮል ኦፍ ዌዘር ኤንድ ክላይሜት የሚሉትን በዚህ ቶፒክ የምናይ ይሆናል። ከኔ ጋር ቆዩ። ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት ዋት አር ዘ ሜጀር ኮንትሮል ኦፍ ዌዘር ኤንድ ክላይሜት ዲስከስ ኦን ኢች ኢን ግሩፕ Okay, the energy that the earth receives from the sun is not distributed equally. ከፀሐይ ላይ የሚመጣው ኢነርጂ በእኩል መጠን ዲስትሪቢዩት የሆነ ወይም የተሰራጨ አይደለም። many factors affect the distribution. የፀሐይን ስርጭት አፌክት የሚያደርጉ ብዙ ፋክተሮች አሉ። control of weather and climate are factors that affect the normal functioning of the element of weather and climate. ስለዚህ control of weather and climate የምንላቸው የዌዘር እና ክላይሜት ኤሌመንቶችን ኖርማል ፋንክሽን አፌክት የሚያደርጉ ፋክተሮች ናቸው። ኮንትሮል ኦፍ ዌዘር ኤንድ ክላይሜት አር ዞስ ፋክተርስ ዛት አፌክት ዘ ኖርማል ፋንክሽኒንግ ኦፍ ኤሌመንት ኦፍ ዌዘር ኤንድ ክላይሜት ማለት ነው። እንግዲህ ኤሌመንት ኦፍ ዌዘር ኤንድ ክላይሜት ያሉ ሬንፎል፣ ክላውድ፣ ቴምፕሬቸር እያን ዊንድ እያን ሁሉንም አይተናል። ሶ እዚህ ጋር እነዚያን ኖርማል ፋንክሽኒንጋቸውን አፌክት የሚያደርጉ ፋክተሮች ምን ተብለው ይጠራሉ? ኮንትሮል ኦፍ ዌዘር ኤንድ ክላይሜት ተብለው ይጠራሉ። ዘስ ኢንክሉድ ምን ናቸው እነዚህ? ላቲቲዩድ፣ አልቲቲዩድ፣ ዲስታንስ ፍሮም ዘ ሲ፣ ክላውድ ከቨር፣ ኦሽን ከረንት፣ ፕላኔታሪ ዊንድ ኤንድ ፕሬዠር ኦል ዲስ አር ዘ ኮንትሮል ኦፍ ዌዘር ኤንድ ክላይሜት ዊች አፌክት ዘ ኖርማል ፋንክሽኒንግ ኦፍ ኤሌመንት ኦፍ ዌዘር ኤንድ ክላይሜት። ስለዚህ ዊች ዋን ዘ ፎሎዊንግ አፌክት ዘ ኖርማል ፋንክሽኒንግ ኦፍ the element of weather and climate ቢባል ከነዚህ ሊስት አድርጋችሁ መዘርዘር ነው። ማን ናቸው ከተባላችሁ altitude, latitude, distance from the sea, cloud cover, ocean current, planetary wind and pressure ናቸው። እያንዳንዱን የምንመጣበት ይሆናል ማለት ነው። ኦኬ ከመጀመሪያው እንጀምራለን። latitude is one of the control of weather and climate. latitude ምንድን ነው ስንመጣ latitude is the distance of any place from the equator. ማንኛውም ከኢኩዌተር ያለው ርቀት ማንኛው the place the distance between the equator and a given place is called latitude ተብሎ ይጠራል። ከኢኩዌተር ወይም ከምድር ወገብ ያለው ርቀት ኢኩዌተር ማለት የምድር ወገብ ነው። ከምድር ወገብ ወደ ሰሜንና ወደ ደቡብ the distance the angular distance that measured from the equator to the south or north ወደ south ወይም ወደ north ከኢኩዌተር የሚለካው angular distance latitude ተብሎ ይጠራል። So latitude is the angular distance or the distance of any place from the equator ማለት ነው። On a global scale በዓለም ደረጃ ማለት ነው on global scale latitude is the most important factor determining the strength of heat reaching the surface from the sun ማለት ነው። እንደ ግሎባል ሌቭል ላቲቲዩድ ፀሐይ መሬትን ፀሐይ ለመሬት የሚሰጠው ሙቀት እንዲለያይ ያደረገው the most factor ማን ነው? ላቲቲዩድ ነው። ስለዚህ ላቲቲዩድ the most important factor that determines the strength of heat reaching to the earth surface from the sun ከፀሐይ ላይ የሚመጣውን የሂት ስትሬንግዝ ዲተርማይን የሚያደርግ the most important factor ማን ነው ከተባለ የምትሉት ማን ነው? ላቲቲዩድን ብላችሁ ትመልሳላችሁ። ላቲቲዩድ ለምሳሌ ምድር ወገብ አካባቢ ያለ ፀሐይ የምትሰጠው ምድር ወገብ አካባቢና ከምድር ወገብ እየራቅ ፖላር አካባቢ ያለው ይለያያል። ፖላር አካባቢ በጣም ቀዝቃዛ ነው፣ በረዶ ነው፣ በጣም ቀዝቃዛ ነው። ለምን? ፀሐይ የምትሰጠው ዲቱ ሃይ ላቲቲዩድ ሃይ ስለሆነ ኦልሞስት 90 ዲግሪ አካባቢ ስለሆነ ላቲቲዩድ ሃይ ስለሆነ ከምድር ወገብ በጣም ስለራቀ ፀሐይ አናት ላይ አትገኝም እዚህ አካባቢ ላይ። ስለዚህ ምንድነው የምትሰጠው ሙቀት ምንድነው? በጣም ዝቅተኛ ነው፣ ቀዝቃዛ ነው። ምድር ወገብ ላይ ስንሄድ ደግሞ በጣም ሞቃት ነው። ለምን? ፀሐይ አናት ላይ ትሆናለች፣ ኦቨርሄድ ትሆናለች እዚህ አካባቢ ላይ 0 ዲግሪ አካባቢ ላይ ማለት ነው። በዚህ ምክንያት latitude is the most important factor that determines the strength of heat reaching to the earth surface from the sun ማለት ነው። When the sun rays are vertical or at right angle to the surface the amount of heat received is greatest. ፀሐይ አናት ላይ ስትሆን ወይም vertical ስትሆን ወይም right angle ላይ ስትሆን ማለት ነው ከመሬት ጋር right angle ሆና ስትመጣ ሬዋ right angle ሲሆን ከመሬት ጋር ምንድነው መሬት አብዞርብ የምታደርገው ሂት አማውንት በጣም ሃይ ይሆናል። ታች ግሬተስ ይሆናል ማለት ነው። ለምሳሌ እኩለ ቀን ላይ ፀሐይ አናት ላይ ስትሆን በጣም ፀሐዩ ኃይለኛ ይሆናል፣ ሙቀቱ ኃይለኛ ይሆናል። ፀሐይ የምትሰጠው ሂት በጣም ሃይ ይሆናል።
ወደ ማታ አካባቢ ግን የሆነ ኢንክላይን ስታደርግ ዝቅተኛ ይሆናል። ይሄ ምንድነው የሚያሳየን? ቨርቲካል ወይም ደግሞ ኦቨርሄድ ስትሆን ወይም ቨርቲካል ስትሆን ወይም ደግሞ at right angle to the earth surface ስትሆን the earth will receive the greatest amount of heat ማለት ነው from the sun. But when the sun ray are slanting or oblique slant ሲሆኑ ወይም ደግሞ oblique ሲሆኑ ስታጋድል ፀሐይ ለምሳሌ ወደ ማታ አካባቢ ስታጋድል the heat strength decrease heat strength ምን እያለ ይሄዳል? እየቀነሰ ይሄዳል። ቶታሊ ይጠፋል ማለት እየቀነሰ ሄዶ at the equator the overhead sun is high and high intensity of isolation is received ማለት ነው። ስለዚህ ኢኩዌተር አካባቢ ላይ ኦቨርሄድ ስለምትሆን the overhead sun ፀሐይ አናት ላይ ስለምትሆን is and ምንድነው at the equator ላይ the overhead sun overhead ስለሆነ there is a high intensity isolation አለ። እንዲሁም ደግሞ sun is high ሰኑ ደግሞ ምን ይሆናል? ሃይ ይሆናል። the sun is high and a high intensity isolation is received ሂቱ ኢንቴንሲቲውም ሃይ ይሆናል። እንዲሁም ደግሞ ኦቨርሄድ ሲሆን ሰኑ የሚሰጠው ሃይ እና ሃይ ኢንቴንሲቲ የሆነ አይዞሌሽን ሪሲቭድ ይደረጋል። በቃ አት ኢኩዌተር ላይ ሃይ አማውንት ኦፍ ሂት ሪሲቭድ ይደረጋል ፍሮም ዘ ሰን ነው ባጭሩ። ስለዚህ አት ኢኩዌተር the overhead sun is high ኦቨርሄድ መሆኗ በጣም ሃይ ነው። ትልቅ የሆነ በጣም ኦቨርሄድ ነች። that means vertical ናት። and high intensity isolation የምናገኘው የሂት ኢንቴንሲቲ መጠን ምንድነው? ሃይ ነው ኢኩዌተር ላይ ማለት ነው። that is ይሄን በደንብ መያዝ ያስፈልጋል። near the pole isolation has more atmosphere to pass through ማለት ነው። ስለዚህ near the pole አካባቢ ላይ the isolation is near the pole isolation has more atmosphere አለው እንደ ፖል ማለት ነው to pass through። ስለዚህ near the pole isolation has more atmosphere to pass through solar radiation isolation አለ now atmosphere አለ at the equator isolation is concentrated but near the pole it is dispersed over a wide area ስለዚህ ኢኩዌተር አካባቢ አትሞስፌሩ ኮንሰንትሬትድ የሆነ ነው ስለዚህ ምን አለ ማለት ነው high intensity of isolation አለ but ፖል አካባቢ ግን አትሞስፌሩ አይዞሌሽን ዲስትሪቢዩት የሆነ ስለሆነ ሂት ለማግኘት በጣም ስሞል ፕሮባቢሊቲ አለ ማለት ነው አንግል ኦፍ ዘ ሰን ይሄ ነው ስለዚህ ላቲቲዩድ affect the amount of sun reach to the earth surface or it determines the intensity of heat that reaches to the earth surface ማለት ነው ይሄን ይሆናል ስለዚህ when the sun is vertical ስትሆን the amount of heat received from the sun to the earth will be high and when the sun is at oblique or slant the amount of heat received from the sun will be decreased ማለት ነው ይሄን በጣም መያዝ ያስፈልጋል ሌላኛው altitude ነው altitude ከፍታ ማለት ነው የቅድሙ the angular distance measured from the equator to the north and to the south ነው በያውኑ ደግሞ altitude የሚለው ላይ ስንመጣ ደግሞ የምናየው ይሆናል air temperature decrease with increased altitude air temperature ምን ያደርጋል ዲክሪዝ ያደርጋል with increased altitude እየጨመረ ወደ ላይ እየጨመረ ከፍታ እየጨመረ በርን ቁጥር ቴምፕሬቸር ምን ያደርጋል ዲክሪዝ ያደርጋል ስለዚህ as altitude increase temperature will decrease the normal decrease of temperature with heat is 6.4 degrees Celsius per 1000 meter ስለዚህ በየአንዳንድ ሺህ ሜትር ኖርማል ዲክሪዚንግ ኦፍ ቴምፕሬቸሩን ስናይ በየአንዳንድ ሺህ ሜትር 6.4 ዲግሪ ሴልሺየስ እየቀነሰ ይሄዳል ለምሳሌ 2000 ሜትር ላይ 12.8 3000 ሜትር ላይ 6.4ን በ3 እያባዙ ማለት ነው በየአንዳንድ ሺህ ሜትር ምን ያህል ዲግሪ ሴልሺየስ እየቀነሰ ይሄዳል 6.4 ዲግሪ ሴልሺየስ እየቀነሰ ይሄዳል ስለዚህ ትጠየቃላችሁ ለምሳሌ 4000 ሜትር ላይ ምን ያህል ይሆናል ብትባሉ 4000 ሜትር ላይ በምን ያህል ይቀንሳል ስለዚህ 1000 ሜትር እኩል ነው 6.4 ዲግሪ ሴልሺየስ ከሆነ 4000 how much ብላችሁ ትመልሱ ክሪስ ክሮስ ታረጉና 6.4000ን ለ1000 አካፍላችሁ ከዛ በኋላ ለማን ማባዛት በ6.4 ማባዛት ማለት ነው
በ6.4 ማባዛት ከዚያ ምን ያህል እንደቀነሰ ማወቅ ይቻላል። ከኖርማል ቴምፕሬቸሩ ላይ ስንቀንሰው እዚያ ሄት ላይ ያለውን ወይም አልቲቲዩድ ላይ ያለውን ቴምፕሬቸር ማወቅ ይቻላል። ኤግዛምፕል ላይ እንመጣበታለን። ዚስ ብቻ ግን ምኑን ያዙት እናንተ በእያንዳንዱ ሺው ሜትር 6.4 ዲግሪ ሴልሺየስ እንደሚቀንስ እንድትይዙ ነው። This is known as normal lapse rate ይባላል። ይሄ ምን ተብሎ ይጠራል? The decreasing of temperature by 6.4 degrees Celsius per 1000 meter is called lapse rate ይባላል። normal lapse rate ተብሎ ዲፋይን ይደረጋል። The normal lapse rate is the average rate or proportion at which temperature change per unit of altitudinal change ማለት ነው። temperature change per unit of altitudinal change. That means the decreasing of temperature by 6.4 degrees Celsius per 1000 meter ማለት ነው። The highland area of Ethiopia are a good example of a place that demonstrates the effect of altitude on temperature. ሃይላንድ ወይም ደግሞ የኢትዮጵያ ከፍተኛ ቦታዎች የአልቲቲዩድ ኢፌክት ዲሞንስትሬት ለማድረግ the most important places ናቸው። that means ከፍተኛ ቦታዎች ላይ በጣም ቀዝቃዛ ነው፣ ዝቅተኛ ወይም ቆላ የምንለው ቦታ ላይ ደግሞ ሞቃት ነው። ለምሳሌ ኢንሲዳማ ሁላ ሃይላንድ can be taken as example። ለምሳሌ ሲዳማ ላይ ሁላ ሃይላንድ የሚባለው ቦታ እንደ ኤግዛምፕል ይሆናል ማለት ነው። ለምን ቀዝቃዛ ስለሆነ ይሄ ይሆናል ማለት ነው። ስለዚህ ይሄ ኮልድ ኩል እዚህኛው ላይ ዋርም አለ፣ እዚህ ዋርም አለ። ይሄው ተራራዎች አካባቢ ላይ ዋርም ነው። ላይ አካባቢ ከተራራው ላይ ግን ኮልድ እየሆነ ይሄዳል ማለት ነው። ጥያቄ ትጠየቃላችሁ እንዳነገርኳችሁ ማለት ነው። በ10 ዲግሪ ሴልሺየስ በ10 ለምሳሌ መጀመሪያ ላይ ሲ ሌቭል 30 ዲግሪ ሴልሺየስ ቴምፕሬቸር ቢኖር ከዚያ በኋላ አት 100 ሜትር ላይ ስንት ይሆናል ቴምፕሬቸሩ ተብላችሁ ትጠይቃላችሁ። ስለዚህ 1000 ሜትር እኩል ነው 6.4 ከሆነ 100 ሜትር ስንት ይሆናል ብላችሁ እናንተ ትመልሳላችሁ። ምን አድርጋችሁ ማለት ነው። ስለዚህ 100 ለማን እናካፍላለሁ? ለ1000። ከዚያ በስንት አባዛለሁ? በ6.4 ካባዛችሁ በኋላ ፋይናሊ ያን ያገኛችሁ ቴምፕሬቸር ቼንጁን ከ30 ዲግሪ ሴልሺየስ ላይ ትቀንሱታላችሁ። ኤግዛምፕል በኢትዮ ሄራን ኤግዛም ላይ እንደዚህ ያሉ ጥያቄዎች ይሰራሉ። ሰብስክራይብ እያደረጋችሁ ጥያቄዎች ማየት ትችላላችሁ። እዚህ ግን መጽሐፉ ላይ ያለውን እያስረዳዋችሁ ልሂድና እንደዚህ ያሉ ጥያቄዎች እዚያም ይሰራሉ። ኤክሰርሳይሶች፣ የተለያዩ ወርክሺቶች፣ የተለያዩ አክቲቪቲዎች አሉ፣ ሪቪው ኤክሰርሳይሶች፣ የተለያዩ ኤግዛም ከተለያዩ ትምህርት ቤቶች የተውጣጡ ኤግዛሞች እዚህ ስለሚለቀቁ ኢትዮ ሄራን ኤግዛም ላይ ሰብስክራይብ እያደረጋችሁ ማየት ትችላላችሁ። ዲስታንስ ፍሮም ዘ ሲ land heat more quickly than water መሬት ከውሃ ፈጥኖ ይሞቃል። but it loses its heat quicker than water ነገር ግን ሂቱን ደግሞ ሲሰጥ ወይም ደግሞ ሎስ ሲያደርግ ከዋተር ፈጥኖ ነው። ስለዚህ ላንድ ቶሎ ይሞቃል፣ ቶሎ ደግሞ ሂቱን ይሰጣል። ዋተር ደግሞ ቶሎ አይሞቅም፣ ነገር ግን ውሃውን ደግሞ ወይም ማለት ሙቀቱን ደግሞ ቶሎ አይሰጥም፣ ቶሎ አይቀዘቅዝም ማለት ነው። መሬት ቶሎ ይሞቃል፣ ቶሎ ይቀዘቅዛል። ውሃ ደግሞ ቶሎ አይሞቅም፣ ቶሎም አይቀዘቅዝም። So land heat more quickly than water and it loses its heat quicker than water but it loses its heat quicker than water ከዋተር በፈጠነ ደግሞ ሂቱን ሎዝ ያደርጋል። This is because of transparency of water, reflection from water surface, evaporation, mixing current in water እነዚህ በእነዚህ ምክንያት mixing and current in water በእነዚህ ምክንያቶች ነው ይሄ ነው። አንደኛ water transparency of water reflection ነው። water reflect ያደርጋል። ስለዚህ የመጣውን ሂት ሪፍሌክት እያደረገች ስለምሰደው ቶሎ አትሞቅም። ኢቫፖሬሽን አለ ሌላኛው አንድ ፋክተር ነው። ሚክሲንግ አለ አንዱ ፋክተር ነው። ከረንት ኢን ዋተር አለ ሌላኛው ፋክተር ነው። የከረንት ኢን ዋተር ሞገድ ማለት ነው። ስለዚህ በእነዚህ ምክንያት ዋተር ቶሎ አይሞቅም። ዋተር do not heat quickly, don't heat quickly or don't warm quickly. Doesn't warm quickly. Water does not warm quickly because of those three factors. That is, as water is transparent, the reflection of water from the surface, or transparency of water, reflection from the water surface, evaporation, mixing, and current in water. እነዚህ ፋክተሮቹ ናቸው ማለት ነው ዋተር ቶሎ እንዳይሞቅ ያደረጉት። All these conditions result in greater and
more rapid temperature change on land than in sea ስለዚህ እነዚህ መሆኑ greater and more rapid temperature change more rapid የሆነና great የሆነ temperature change land ላይ ይፈጠራል than sea ባህር ላይ ከሚፈጠረው ይልቅ ማለት ነው therefore coastal region are closer than inland region በዚህ ምክንያት coastal region ወይም ደግሞ በባህር ጠረፍ አካባቢ ባህር ውሃ ተከበበ region ላይ አካባቢ ወይም ባህር ጠረፍ አካባቢ የሚገኙ ቦታዎች ቀዝቃዛ ናቸው ከማን ይልቅ inland region ላንድ ከሆኑ ኤሪያዎች ይልቅ አሁን ከደሴቶች አንፃር ብታይ ደሴቶች ላይ ያለው ቀዝቃዛ ነው inland region ላይ ያለው ደግሞ ውሃ አካባቢ የሌለበት ከሆነ ደግሞ ሞቃት ነው ማለት ነው the coastal region are cooler than the inland region because land heats more quickly than water and but it loses its heat quicker than water this is due to the transparency of water reflection from water surface and evaporation mixing and current in water ማለት ነው በዚህ ምክንያት ነው ስለዚህ ቀዝቃዛ የሚሆንበት ምክንያት ለምንድነው ከተባለ መሬት ውሃ ተሎ ምን አይልም አይሞቅም ተሎ ስለማይሞቅ ቀዝቃዛ ስለሆነ ወተሩ አብዞርብ የሚያደርገው ላንድ ላይ ካለው ነው ላንድ ላይ ያለው ሙቀት ወተር ኤሪያው for example ocean ሊሆን ይችላል sea ሊሆን ይችላል river ሊሆን ይችላል ምን ያደርጋል ማለት ነው አብዞርብ ያደርጋል በዚህ ምክንያት coastal regions ምንድናቸው cold ናቸው ማለት ነው cloud cover የደመና ሽፋን cloud cover is one of the most important control of weather and climate the difference in the amount of temperature for the place in the same latitude is the result of cloud cover and latitude ማለት ስለዚህ cloud cover ወይም የደመና ሽፋን አንደኛው ፋክተር ነው weather እና climate ምን የሚያደርግ ኮንትሮል የሚያደርግ the difference in amount of temperature for the place in the same latitude is the result of cloud cover and altitude ስለዚህ በአንድ latitude ቴምፕሬቸሩ ይለያያል በዚህ ምክንያቱ ምንድነው አንደኛው ክላውድ ከቨር ነው የደመና ሽፋን ነው ሁለተኛው ደግሞ አልቲቲዩድ ነው አልቲቲዩዱ የተለያየ ሆኖ ላቲቲዩዱ ዘሴም ለምሳሌ 23 ዲግሪ አንድ ሁለተኛ 23 ዲግሪ አንድ ሁለተኛ ሆኖ አልቲቲዩዱ ቢለያይ ክላውድ ከቨሩን ቢለያይ ቴምፕሬቸሩ ይለያያል ማለት ነው ስለዚህ even though two places have the same latitude they may have different temperature due to different cloud cover and different altitude ማለት ነው በተለያየ altitude እና በተለያየ cloud cover ምክንያት ሁለት ቦታዎች the same latitude ቢኖራቸው እንኳን ቴምፕሬቸሩ ይለያያል ስለዚህ two places have the same if two places have the same latitude then they will have the same temperature ቢባል false ነው ምክንያቱም ምንድነው there are another extra factors that affect the amount of temperature ማለት ነው ቴምፕሬቸሩን አፌክት የሚያደርጉ ሌሎች ፋክተሮች እንደነ ክላውድ ከቨር እና እንደ አልቲቲዩድ እንዲሁም ኦሽን ዲስታንስ ፍሮም ዘ ሲም ስላሉ ማለት ነው እዚህኛው ላይ እንዳየነው ምን ብለናል ዲስታንስ ፍሮም ዘ ሲ ላይ ብለናል ለሲ ቅርብ የሆነ ቦታ ከሆነ ቀዝቃዛ ነው ለሲ የራቀ ቦታ ከሆነ ደግሞ ሞቃት ነው ብለን አይተናል ክላውድ ከቨርም እንደዚህ ክላውድ ከቨር እና አልቲቲዩድ ደግሞ the same latitude ያላቸው ቦታዎች በቴምፕሬቸር እንዲለያዩ ያደርጋል cloud reduce the amount of solar radiation reaching on the earth surface and the amount of radiation reflected from the earth surface ሁለቱን አፌክት ያደርጋል አንደኛ መጀመሪያ ከፀሐይ ላይ እንዳይመጣ ያደርጋል ከፀሐይ ላይ ሪሲቭ መሬት ሙቀትን ከፀሐይ ላይ ሪሲቭ እንዳታረግ አፌክት ያደርጋል እንዲሁም ደግሞ ከመጣ በኋላ ከearth surface ላይ ሪፍሌክት ሆኖ እንዳይሄድም ያደርጋል በሁለቱ ወይ ምን ያደርጋል አፌክት ያደርጋል when there are no cloud both type of radiation will be at maximum level cloud cover ከሌለ ወይ ደመና ሽፋን ከሌለ two type of radiation that is the incident and the reflected ray incident ወይም ደግሞ coming ray የምንለው ማለት ነው ከፀሐይ ላይ የሚመጣው the coming or the incident ray and the reflected ray ወይም ተመልሶ የሚሄደው will be at maximum level ይሆናል ማለት ነው ምን ከሌለ cloud cover ከሌለ but if there is cloud cover both type of radiation that is both the reflected and the incident ray or reflection will be minimum ይሆናል ማለት ነው due to cloud cover so cloud cover is another factor that affect weather and climate ocean current ምንድነው የሚለው ስንመጣ የባህር ሞገድ ocean current is the horizontal movement of ocean water caused by wind and difference in temperature ocean current ወይም የባህር ሞገድ ማለት የኦሽን ወተር ወይም ደግሞ የባህር የውቅያኖስ ሞገድ ማለት ነው ትርጉሙ ocean current ማለት የውቅያኖስ ሞገድ ማለት ነው እና the horizontal movement of ocean ነው የውቅያኖስ horizontal movement
የኦቂያኖስ ሆሪዞንታል ሙቭመንት ሆኖ ምክንያቱም ምንድነው caused by ወይ ምክንያቱ በዊንድ በንፋስና ዲፈረንስ ኢን ቴምፕሬቸር በሙቀት መለያየት ማለት ነው ኦሽን ከረንት ዲፋይን አድርጉ ከተባለ ocean current is the horizontal movement of ocean water caused by wind and is the difference in temperature እንዲሁም በቴምፕሬቸር መለያየት ቴምፕሬቸር መለያየት ራሱ the difference in temperature is called ocean current ተብሎ ዲፋይን ይደረጋል ማለት ነው The effect of ocean current on temperature depend upon whether the current is cold or warm. The effect of ocean current ወይም ደግሞ የኦሽን ከረንቱ effect on temperature depend የሚያደርገው whether the current is cold or warm ነው። ከረንቱ cold ነው ወይስ warm? ሞገዱ cold ነው ወይ ቀዝቃዛ ነው ወይስ ወደም warm ሞቃት ነው የሚለው ነው ዲፔንድ የሚሆነው The effect of ocean current on temperature is depend upon whether the current is cold or warm. The water at the equator is warmer. Equator አካባቢ ላይ ያለው water ምንድነው warmer ነው and less dense እንዲሁም ምንድነው less dense ነው ዴንሲቲው ዝቅተኛ ነው than that of in polar area ከምን ጋር ሲነጻጸር ከፖላር ኤሪያዎች ጋር ሲነጻጸር ማለት ነው the water at the equator is warmer equator አካባቢ ያለ water ምንድነው warm ነው and less dense density ደግሞ less dense ነው ዴንሲቲው less ነው ማለት ነው than that of in polar area ላይ ካለው ይልቅ polar area ላይ ካለው ይልቅ ማለት ነው ወይም ደግሞ ዋልታዎች አካባቢ ካለው ይልቅ Ocean current are the source of temperature regulation on the earth. Ocean current temperature regulate temperature regulate ለማድረግ የመሬትን temperature regulate ለማድረግ ከሚያገለግለን ውስጥ አንዱ ነው Ocean current are the source of temperature regulation on the earth. Which one is the following is the source of regulation the source of temperature regulation on the earth ከተባለ the answer is ocean current. An ocean current change the temperature of a particular region. ኦሽን ከረንት ምን ያደርጋል የአንድ ቦታ አካባቢ ቴምፕሬቸር ምን ያደርጋል ቼንጅ ያደርጋል ዋርም ኦሽን ከረንት ሜክ ዘ ዌዘር ኦፍ ዘ ኒርቢ ሪጅን ቱ ጎ አፕ ኢን ቴምፕሬቸር ዋርም ኦሽን ከረንት ቴምፕሬቸሩ ምን ያደርገዋል ሃይ ያደርገዋል ወይም ደግሞ ጎ አፕ እንዲያድግ እንዲጨምር ያደርገዋል whereas cold ocean current reduce the amount of temperature ኦሽን ከረንቱን ግን ኮልድ ከሆነ ግን የሰራውንዲንግ ቴምፕሬቸሩ ምን እንዲሆን ያደርገዋል ቀዝቃዛ እንዲሆን ያደርገዋል that is the effect of ocean current is determined by the type of ocean current whether the ocean current is warm or cold ብሎ ነው warm የሆነ ocean current temperature high እንዲሆን ያደርጋል cold የሆነ ocean current ደግሞ temperature low እንዲሆን ያደርጋል ማለት ነው በዚህ መንገድ በደንብ ትይዛላችሁ ማለት ነው that is K warm ocean current cold ocean current እነዚህን በደንብ አድርጎ የሚያሳየው ለምሳሌ ይሄ warm ocean current ያሳያል ይሄኛው ደግሞ cold ocean current ያሳያል ማለት ነው ስለዚህ if an area is surrounded by if an area is surrounded by warm ocean current then the area will be high temperature ይሆናል ማለት ነው cold ከሆነ ደግሞ cold temperature ይሆናል ማለት ነው በዚህ way ocean current weather and climate control ያደርጋል ማለት ነው Wind indirectly change the temperature of place near the sea according to the area from which they blow ማለት ነው they blow ስለዚህ wind indirectly በቀጥታ ሳይሆን በተዘዋዋሪ ቴምፕሬቸር ቼንጅ ያደርጋል temperature of place ቼንጅ ያደርጋል near the sea according to the area from which they blow ማለት ነው የት አካባቢ near sea ባህር አካባቢ ያሉ ቦታዎችን ቴምፕሬቸር ቼንጅ ያደርጋል በተዘዋዋሪ ቼንጅ ያደርጋል ወይም ይቀይራል this according to the area from which they blow ከየት እንደሚፈስ መሰረት በማድረግ ማለት ነው ከየት ነው የሚፈስ ንፋሱ ከየት ወዴት ነው እየነፈሰ ያለው የሚለው መሰረት በማድረግ ምን ያደርጋል ማለት አፌክት ያደርጋል there are two ways by which the distribution of temperature is influenced by wind ሁለት አይነት እንትኖች አሉ ፋክተሮች አንደኛ wind carry the temperature from one place to another place ቴምፕሬቸር ከአንድ ቦታ ወደ አንድ ቦታ ተሸክሞ ይሄዳል ሁለተኛው wind blow the surface layer of a body of water in direction of the flow ስለዚህ ውሃን ምን ያደርጋል በሚፈስበት ምን ያደርጋል ውሃን እንዲንቀሳቀስ ያደርጋል surface layer ወይም ደግሞ የውሃ surface layer ከአንድ ቦታ ወደ አንድ ቦታ in the direction of wind እንዲንቀሳቀስ ያደርጋል ማለት ነው the wind blow ወይም ደግሞ ንፋስ ሲነፍስ surface layer of a body of water የውሃን ላየሩን surface layerውን ወደ wind direction ምን እንዲያደርጋል እንዲፈስ ያደርጋል in this way በእነዚህ ሁለቱ ዋዮች
ዊንድ ቴምፕሬቸርን አፌክት ያደርጋል። ዘ ዲስትሪቢዩሽን ኦፍ ቴምፕሬቸር ኢንፍሉዌንስ ያደርጋል ወይም አፌክት ያደርጋል። and this way the wind have the effect of raising the temperature of the shore toward which the wind is blowing and lowering the temperature of opposite shore ማለት ነው። ስለዚህ የሚነፍስበት የሚነሳበትን ቦታ ያቀዘቅዘዋል፣ የሚገባበትን ቦታ ደግሞ ያቆመዋል። ምን ይለዋል? ያሞቀዋል ማለት ነው። the wind have effect of rising temperature ምን ያደርጋል? ራይዝ ያደርገዋል of the shore toward ወደሚነፍስበት ቦታ ማለት ነው። ወደሚነፍስበት ቦታ ላይ ያሞቃል። ከሚነፍስበት ቦታ መነሻ ቦታውን ደግሞ ምን ያደርጋል? ያቀዘቅዛል። ምክንያቱም ቴምፕሬቸሩን ዳት ሂቱን ተሸክሞት መጥቷላ። ሂቱን ተሸክሞ ስለመጣ ለምሳሌ ከውቅያኖስ ላይ ሂቱን ተሸክሞት መጣ ማለት የአካባቢ ያለ ቦታ ምን ይቀዘቅዛል። ወይም ደግሞ ከሞቃት ቦታ ላይ ለምሳሌ የሚነፍስ ቢሆን ያን ሞቃት ቦታ ላይ እየነፈሰ ስለሆነ ቴምፕሬቸር ሂቱን ተሸክሞ ስለመጣ የተነሳበት ቦታ ቀዝቃዛ፣ እሱም እየነፈሰበት ያለበት ዳይሬክሽን ግን ተዋርዱ ግን ምን ይሆናል ማለት ነው? ይሞቃል። አውትዋርዱ ይቀዘቅዛል የሚነሳበት ቦታ ማለት፣ ተዋርዱ ወይም ኢንዋርዱ ግን ይሞቃል ማለት ነው። ይሞቃል። ስለዚህ ሎወር የሚያደርገው ኦፖዚት ሾሩን ነው። ሾርት ዋርዱን ያሞቀዋል። ኦፖዚት ሾሩን ግን ወይም ደግሞ ሾር አውትዋርዱን ያቀዘቅዘዋል ማለት ነው። ይሄን ይመስላል ማለት ነው። ዛት ኢዝ ኮንትሮል ኦፍ ዌዘር ኤንድ ክላይሜትስ የሚባሉትን በዚህ መንገድ አይተናል። ሁለተኛው ዲዩሪናል ኤንድ ሲዝናል ቫሪዬሽን ኦፍ ዌዘር ኢን ኢትዮጵያ። በኢትዮጵያ ዲዩሪናል እና ሲዝናል ቫሪዬሽን ኦፍ ኢትዮጵያ ምን ይመስላል የሚሉትን ደግሞ የምናይ ይሆናል ማለት ነው። diurnal and seasonal variation of weather in Ethiopia. Temperature in Ethiopia is determined primarily by altitude and latitude. ስለዚህ ቴምፕሬቸር በአብዛኛው ኢትዮጵያ ውስጥ አፌክት የሚደረገው በአልቲቲዩድ እና በላቲቲዩድ ነው። ኢትዮጵያ ላይ within the tropic of zone of maximum isolation where every place has overhead sun twice a year. ስለዚህ በአመት ሁለት ጊዜ the sun twice a year በአመት ሁለት ጊዜ ኦቨርሄድ የምትሆንበት ወቅት አላት ማለት ኢትዮጵያ በአመት ሁለት ጊዜ ፀሐይ ኦቨርሄድ የምትሆንባት ቦታ ናት። ስለዚህ በአመት ሁለት ጊዜ ፀሐይ ኦቨርሄድ ትሆናለች። የት? ኢትዮጵያ ባሉ ቦታዎች ላይ። however considerable portion of Ethiopia are highland area ግን አብዛኛው ቦታው ኢትዮጵያ ላይ ምንድነው? highland area ናቸው። and their altitude give them non-tropical temperature. ስለዚህ አልቲቲዩዳቸው መለያየት ምክንያት ትሮፒካል ዞን ላይ የምትገኝ ቢሆንም እንኳን የአልቲቲዩዱ ቫሪዬሽን ወይም በአልቲቲዩድ መለያየታቸው ምክንያት ነን ትሮፒካል ቴምፕሬቸር እንዲኖራት አድርገዋል። ትሮፒካል ቴምፕሬቸር ሳይሆን ነን ትሮፒካል ቴምፕሬቸር እንዲኖር አድርገዋል። ስለዚህ ዋይ ኢትዮጵያ ሃዝ ነን ትሮፒካል ቴምፕሬቸር ከተባለ ቢኮዝ ኢትዮጵያ ሃዝ a considerable portion of highland area. as a result altitude has more effects than latitude. as a result ነው። በዚህ ምክንያት ኢትዮጵያ has non-tropical temperature አላት። ኢትዮጵያስ tropical climate occur in lowland at a country peripheries ነው። ኢትዮጵያ ትሮፒካል ክላይሜት ኦከር የሚሆነው ሎላንድ ኤሪያ ነው። ሎላንድ ኤሪያ at a country's periphery ነው። ሎላንድ ወይም ለኢትዮጵያ ዝቅተኛ ቦታዎች ላይ ምን አለ ማለት ነው? ትሮፒካል ክላይሜት አለ። ሃይላንድ ኤሪያ ላይ ግን ነው ነን ትሮፒካል ነው። ሃይላንድ ኤሪያ ላይ ለምን ነን ትሮፒካል ሆነ? due to altitude በአልቲቲዩድ ምክንያት ማለት ነው። ይሄ በዚህ ምክንያት ማለት ነው። land begin to rise gradually and considerably culminating in peak in various parts of the country. The highland from the heartland of the country. Thus the temperature the highlands form the heartland of the country. አብዛኛው የኢትዮጵያ የመሃል ሀገር ምን ነው ወይ እንደማ አብዛኛው የኢትዮጵያ ፓርት ምንድነው? ሃይላንድ ነው። Thus temperature in most of the center of the country is affected by altitude ነው። ስለዚህ አብዛኛው የሀገሪቱ ቴምፕሬቸር አፌክት የሚደረገው በአልቲቲዩድ ነው። because the highland form the heart of the country land. ስለዚህ the highlands form the heart of the country the heartland of the country ስለተባለ አብዛኛው የኢትዮጵያ ክፍል ሃይላንድ ስለሆነ temperature in most of the country is affected by altitude ማለት ነው። ሎላንድ ብቻ ላይ ነው በላቲቲዩድ ወይም ደግሞ ትሮፒካል የሆነ ቴምፕሬቸር ያለ እንጂ ሌላው ምንድነው? ነን ትሮፒካል ቴምፕሬቸር ነው due to altitude ማለት altitude። ስለዚህ altitude is the most important factor for temperature variation in Ethiopia. Ethiopia's periphery toward the interior. Ethiopia experience both hot and cold extreme of temperature.
ኢትዮጵያ ስለዚህ ኢትዮጵያ prepares toward the interior ኢትዮጵያ prepares toward the interior ኢኒሺያሊ ስለዚህ ምንድነው ማለት ነው ኢኒሺያሊ ዲክሪዝ ፍሮም ኢትዮጵያ prepare toward the interior ማለት ነው ስለዚህ ወደ ቴምፕሬቸሩ ምን ያደርጋል ማለት ነው the temperature in most of the center of the country is affected by the altitude and temperature initially decrease from Ethiopia's preparing towards the interior ማለት ነው ስለዚህ መሃል ሀገሯ የኢትዮጵያ ሃይላንድ ስለሆነ ከኢትዮጵያ ፕሪፔሪዎች ወይም ጠርፎች ወደ መሃል ስንመጣ ቴምፕሬቸሩ እየቀዘቀዘ እየቀነሰ ይመጣል ማለት ነው ኢትዮጵያ ኤክስፒሪየንስ both hot and cold extreme of temperature ኢትዮጵያ ቀዝቃዛም ሞቃትም ሁለቱም ኤክስትሪሞች አሏት ናት ኢትዮጵያ ኤክስፒሪየንስ ምን አላት both hot and cold extreme of temperature cold extreme አላት hot extreme of temperature አላት ሁለቱም አላት ማለት ነው daily temperature Ethiopia's daily temperature are more extreme than its annual average. Ethiopia daily temperature the Ethiopian daily temperature are more extreme than its annual average. ከአኑዋል አቨሬጁ ጋር ሲነጻጸር ኢትዮጵያ more extreme ያላት daily temperature ነው። ኢትዮጵያ daily temperature are more extreme ነው than annual average. annual average እና daily ላይ የሚመዘገበው ስናነጻጽር daily ላይ የሚመዘገበው ቴምፕሬቸሯ ኤክስትሪም ነው ዛን አቨሬጅ annual average አመታዊ አማካኙ ይልቅ ማለት ነው in term of spatial distribution Ethiopia's daily maximum temperature vary from high of more than 37 degrees Celsius over the lowland of the northeast and of the southeast to below of about 10 degrees Celsius to 50 degrees Celsius over the highland of Ethiopia. In terms of the temporal distribution, the months of March, April, May are generally the hottest throughout the country. ስለዚህ Ethiopia's daily maximum temperature vary from high of more than 37 degrees Celsius. ከ37 ዲግሪ ሴልሺየስ በላይ ምን ያደርጋል? ቫሪ ያደርጋል lowland of the north and of southeast to allow about ከ10 ዲግሪ ሴልሺየስ እስከ 15 ዲግሪ ሴልሺየስ ስለዚህ ከ37 ዲግሪ ሴልሺየስ በላይ የሚሆንበት ጊዜ አለ ከ37 ዲግሪ ሴልሺየስ በላይ የሚሆንበት ጊዜ አለ ከ10 ዲግሪ ሴልሺየስ እስከ 15 ዲግሪ ሴልሺየስ ደግሞ የሚሆንበት ጊዜ አለ ስለዚህ በሁለቱም ይሆናል ማለት ነው የቴምፕሬቸር አንዳንዴ ከ37 ዲግሪ ሴልሺየስ በላይ ይሆናል ከ10 እስከ 15 ዲግሪ ሴልሺየስ የሚሆንበት አጋጣሚ ይፈጠራል ማለት ነው in terms of temporal distribution the months of March April May are generally the hottest throughout the country ማለት ነው ስለዚህ እንደ አጠቃላይ በሀገሪታችን ሁኔታ ሀገራችን ላይ ኢትዮጵያ ላይ ማለት ነው ማርች መጋቢት አፕሪል ሚያዝያ ሜይ ግንቦት are generally the hottest throughout the country ሞቃት የሚባሉት ናቸው ማለት ነው አጠቃላይ በሀገሪቱ እነዚህ ወቅት ላይ ሞቃት የሚባሉት ወራት ናቸው ማለት ነው እና ቴምፕሬቸር ከ37 ዲግሪ ሴልሺየስ በላይ የሚሆንበት አለ ዳይሊ ማክሲመም ቴምፕሬቸሩ እንዲሁም ደግሞ ሎ የሚሆንበት አለ በሳውዝ ኢስት በደቡብ ምስራቅ በኩል ከ10 ዲግሪ ሴልሺየስ እስከ 15 ዲግሪ ሴልሺየስ የሚሆንበት አጋጣሚ አለ ማለት ነው መንዝሊ ቴምፕሬቸርስ ምን ይመስላል የሚለውን እናያለን ወራዊ ሳውን የየቀኑን አየር ከ37 በላይ የሚሆናል ከ10 እስከ 15 ይሆናል እንደ አጠቃላይ ግን ማርች አፕሪል እና ሜይ ማክሲመም የሆነ ቴምፕሬቸር የሚመዘገብበት ወራት ናቸው ብለን አይተናል መንዝሊ ቴምፕሬቸር የሚለውን ስንመጣ ኢትዮጵያስ መንዝሊ ቴምፕሬቸር also exhibit extreme መንዝሊ ቴምፕሬቸሩም እንደ ኤግዛቢት ያደርጋሉ ኤክስትሪም ቴምፕሬቸር ኢትዮጵያ መንዝሊ ቴምፕሬቸር also exhibit extreme መንዝሊ ኢትዮጵያ ወራዊ ሙቀትም ኤክስትሪም ምን ያደርጋል ይኖረዋል ኤክስትሪም አለው ነው the lowest monthly minimum temperature mostly occur over the highland of the country lowest monthly temperature ወይም ደግሞ ዝቅተኛው ወራዊ ሙቀት የሚመዘገበው በኢትዮጵያ ከፍተኛ ቦታዎች ነው most of highland experience minimum temperature as low as 0 degree Celsius ከ0 degree Celsius even ያነሰ ወራዊ ሙቀት የሚመዘገብበት ጊዜ አለ between November and January በማንና በማን መካከል በኖቬምበር እና በጃንዋሪ በጋ ሲዝን የምንለው ማለት ነው the highest mean monthly minimum temperature የሚባለው ደግሞ the highest mean monthly minimum temperature ደግሞ ከ20 እስከ 30 ዲግሪ ሴልሺየስ ዳሎል አካባቢ ዝቅተኛ ዳሎል አካባቢ ላይ ማለት ነው highest የሚባለው ትንሹ ዝቅተኛ እንኳን የተባለው ዳሎል ላይ ዝቅተኛ ምን ነው አነሰ ከተባለ ከ20 እና በ30 መካከል ከ20 አንስም ጭራሽ ማለት ነው
ሌሎች ሃይላንድ ኤሪያ ግን ከ0 ዲግሪ ሴልሺየስ ምን የሚልበት አለ የሚያንስበት ኢቭን አለ ነው። ስለዚህ as low as 0 degree Celsius in most of the highland experience minimum temperature and in ዳሎል አካባቢ ደግሞ ከ20 እስከ 30 ዲግሪ ሴልሺየስ ማለት ነው። ይሄ ሚኒመም ቴምፕሬቸር የሚመዘገብ በኖቬምበር እና በጃንዋሪ ዛት በጋ ሲዝን የምንለው ነው። the highest የሚባለው ግን የትኛውም ወቅት ሲሆን ከ20 እስከ 30 ዲግሪ ሴልሺየስ ነው ማለት ዳሎል ዲፕሬሽን ወይም ደግሞ ዳሎል ዝቅተኛ ቦታዎች ላይ ማለት ነው። the lowest mean monthly minimum temperature that's from 0 degree Celsius or less occur in January. lowest mean monthly minimum temperature የምንለው ከ0 ዲግሪ ሴልሺየስ በታች የሚፈጠር ማለት ነው ጃንዋሪ ላይ ኢን ሃይላንድ ጃንዋሪ ላይ በሃይላንድ በከፍተኛ ቦታዎች ኖርዝ ዌስት በደቡብ ምዕራብ ማለት ነው ጎንደርና ጎጃም ላይ ሴንትራል ሸዋ ማዕከላዊ ሸዋ ኤንድ ሳውዝ ኢስት ደቡብ ምስራቅ አርሲ ባሌ አካባቢ ኤንድ ሃይስት የሚሆንበት ደግሞ 30 ዲግሪ ሴልሺየስ ምናምን የሚሆንበት ማለት ነው ኦከር ኢን ሎውላንድ ኦፍ ዘ ዌስተርን በምዕራብ ሳውዝ ኢስተርን በደቡብ ምስራቅ ኤንድ ኖርዝ ኢስተርን በሰሜን ምስራቅ ኤሪያዎች አካባቢ ሙቀቱ ወይም ሎውላንድ አካባቢ እስከ 30 ዲግሪ ሴልሺየስም የሚደርስበት አጋጣሚ ማለት ነው። ይሄ መንዝሊ ቫሪዬሽኑ ነው። ዳይሊ ወይም ዲዩርናል ቴምፕሬቸር ሬንጅ ስንመጣ ኢን ዘ ኖርዝ ሄሚስፊየር during the winter months በበጋ ወራት that's December, January and February the sun apparently shifts to the southern hemisphere. apparently sun ወደ shift ታደርጋለች ወደ south hemisphere ታደርጋለች ማለት ነው። ስለዚህ በዲሴምበር በጃንዋሪ እና በፌብሩዋሪ ከኖርዝ ወደ ሳውዝ ሄሚስፊየር shift ታደርጋለች። and Ethiopia experience its በጋ ሲዝን ኢትዮጵያ ምን ይኖራታል ማለት ነው በጋ የሚባል ወቅት ይኖራታል ማለት ነው። በማን ጊዜ በዲሴምበር በጃንዋሪ እና በፌብሩዋሪ during this period በዚህ ጊዜ the sky is clear ሰማዩ ንጹህ ነው without blanketing cloud cover to retain heat or cloud on the earth ምንም የሚታይ ደመና በሰማይ ላይ አይታይም። therefore during day the heat from the sun is intense ስለዚህ በቀን ሰዓት ሙቀቱ በጣም ቀን ላይ ምንድነው ከፍተኛ ነው። but at night ማታ ላይ ግን because of the clear sky and relatively long night ናይት ወይም ደግሞ ማታው ማለት ማታ ላይ ያለው ረጅም ስለሆነ ሌሊቱ ረጅም ስለሆነ እና ክሊር ስካይ ስለሆነ ንጹህ ሰማይ ስላለ ቴምፕሬቸር ድሮፕ ቬሪ ሎ ቴምፕሬቸሩ በጣም ይወርዳል። ለምንድነው አት ናይት ለምንድነው በሰመር ጊዜ ናይት ላይ በጣም ቀዝቃዛ የሚሆን ከተባለ አንደኛ ክሊር ስካይ ነው ያለው that means ቴምፕሬቸሩ የመጣውን ቴምፕሬቸር ሂት አብዞርብ ያደረገችው ሰን እንደ ብላኬት ጥቅጥቅ አድርጎ ሚዝ ደመና የላትም። በዚህ ምክንያት ሂቷን ቶሎ ሎስ ታደርጋለች። እንዲሁም ደግሞ ሎንገር ናይት ነው። ናይቱ ደግሞ ምንድነው ሎንግ ነው። ምሽቱ ምንድነው ወይም ሌሊቱ ረጅም ነው ማለት ነው። በዚህ ምክንያት ቴምፕሬቸሩ ድሮፕ ያደርጋል። reflecting such clear sky ይሄን ንጹህ የሆነው ሰማይ reflecting such clear sky condition Ethiopia's daily temperature range is greatest during በጋ in most part of the country ማለት ነው። አብዛኛው የሀገራችን ክፍሎች አብዛኛው ኦል ማለት አይደለም ግን አብዛኛው የሀገራችን ክፍሎች ቴምፕሬቸር ሬንጁ ግሬተስት ነው during በጋ ማለት ነው። በቀንና the temperature between night and day በናይት እና በቀንና በማታ መካከል ያለው ቴምፕሬቸር በጣም ሃይ ነው ሬንጁ ሃይ ነው። በመቼ ወራት በበጋ ወራት in most part of Ethiopia ማለት ነው በአብዛኛው ኢትዮጵያ ክፍሎች። annual temperature range ላይ ስንመጣ annual temperature range ምን ደግሞ በአመታዊ መካከል ያለው ማለት ነው። Ethiopia's annual temperature range is the highest in lowland. highest የሚለው ምን ላይ ነው lowland ላይ ነው in lowland high ነው። Ethiopia's annual temperature range is highest in lowland and it decreases with increasing altitude or highest in highlands ማለት ነው። ስለዚህ ሃይላንዶች ወደ ሃይላንዶች እየሄድን ወይም አልቲቲዩዱ እየጨመርን በርን ቁጥር ግን annual range of temperature will decrease. The annual range of temperature will decrease as altitude increase ማለት ነው። altitude ሲጨምር annual range ምን ይላል ይቀንሳል። ኢትዮጵያስ annual temperature range in highest in the lowland ነው። ስለዚህ annual temperature high የሚሆን annual temperature range high የሚሆን የት ነው ከተባለ in the lowland of Ethiopia ነው። in the lowland part of Ethiopia ዳሎል አካባቢ ሆኑ ቦታዎች ላይ ምንድነው ማለት ነው high የሆነ range annual range ይኖረናል። በት ዲክሪዝ ያደርጋል altitude እየጨመርን በሄድ ቁጥር annual range of temperature እየቀነሰ ይሄዳል ነው። distribution of rainfall in Ethiopia ምን ይመስላል? ምንው ስንምናይ
overall mean annual range from over 2,200 millimeter in pockets of area in the southeast western highland to less than 400 millimeter over the northeast and the southeastern lowland of the country ማለት ስለዚህ ከ2200 ከማን ከሳውዝ ዌስተርን ሃይላንድ ወደ ከ400 ወደ አነሰ ሚሊሜትር ወደ አነሰ ይሄዳል የዝናቡ መጠን ከ2200 ምንድን በላይ የሚሆንበት አጋጣሚ ይፈጠራል ማና አካባቢ ላይ ሳውዝ ዌስተርን ደቡብ ምዕራብ እንዲሁ ደግሞ ከ400 በታች የሚሆንበት አጋጣሚ ይፈጠራል ምን ኖርዝ ኢስተርን ሰሜን ምስራቅና ሳውዝ ኢስተርን ደቡብ ምስራቅ ማለት ነው ስለዚህ ቴምፕሬቸር እንትኑ ሬንፉል ሃይ የሚሆን ሳውዝ ዌስተርን ወይም ደግሞ ደቡብ ምዕራብ አካባቢ ነው however low end of the country lowland of the low end of the range is much less in southeast lowland ላይ ወይ ደግሞ ደቡብ ምስራቅ ቦታዎች ላይ አንዋር ሬንፉል ሬንጁ በጣም ዝቅተኛ ነው the Ogaden area standing at 200 mm Ogaden area ላይ ስንት አለ 200 mm የሚሆንበት አጋጣሚ አለ ማለት ነው in the northeast lowland the Afar region is even less than 100 mm እንደውም አፋር region ላይ ስንመጣ ከ100 mm በታች ነው increase with increased altitude ማለት ነው increase with increased altitude the altitude እየጨመርን በእን ቁጥር እንትን እያለ ይሄዳል ጨመረ ይሄዳል ቴምፕሬቸሩ ማለት እንትን ማለት ሬንፉሉ ግን አልቲቲዩዱን እንትን ያለ ማለት እስከ 100 ሚሊ ሜትር የሚደርስበት ጊዜ አለና increases with increased altitude ሲጨምር ምን ያደርጋል ይጨምራል አልቲቲዩድ ሲጨምር ሬንፉሉም እየጨመረ ነው የሚሄደው ሬንፉል in Ethiopia is seasonal ሬንፉል ወይም ደግሞ ዝናብ በሀገራችን ሲዝናል ወይም ወቅታዊ ነው vary in amount over space and time there is long and heavy summer rain long የሆነ ረጅምና heavy summer rain በጣም ዝናብ የበዛበት ክረምት አለ which is normally referred to as big rain or ክረምት የምንለው ማለት ነው there are also short and moderate rain moderate ወይም ደግሞ short የምንለው ማለት አተም ወይም ጸደይ አካባቢ ደግሞ ምንድነው moderate ነው winter በጋ ላይ ደግሞ winter and spring በልግ ማለት ነው they are collectively called the little rain በጋ እና በልግ ወይም ስፕሪንግ ብለው ደግሞ ሊትል ሬን ብለን እንጠራቸዋለን ሞዴሬት ምንለው ግን ማለት ነው አተምን ወይም ደግሞ ጸደይ ላይ ሚዲየም ነው ስለዚህ ሃይ ምንለው ክረምት ላይ ጸደይ ላይ አተም ወይም ደግሞ አተምን ላይ ደግሞ ሞዴሬት ነው በት ዊንተር በጋ ላይ እና ስፕሪንግ ወይም ደግሞ በልግ ላይ ግን ኮሌክቲቭሊ ምንድነው ሊትል ሬን ያለበት ነው ዝቅተኛ ዝናብ ያለበት ነው ማለት ነው ኢን ኮንትራስት ቱ ዘ ረስት ኦፍ ኢትዮጵያ ከእንደ አጠቃላይ ዘ ረስት ኦፍ ኢትዮጵያ ካሉት ሀገራችን ጋር ስናነጻጽ ነው south western highlands of Ethiopia gets rain for long periods that stretch usually for more than 8 to 10 months ማለት ነው in contrast of the rest of Ethiopia አጠቃላይ ኢትዮጵያ the rest of Ethiopia ስናወዳድረው south western highland of Ethiopia gets more rainfall for a long period of time ስለዚህ የደቡብ ምዕራብ አካባቢ ከፍተኛ ቦታዎች more rain ያገኛሉ usually for more than 8 to 10 months ከ8 እስከ 10 ያህል መንዝ ማለት ነው ከ8 እስከ 10 በላይ የሆነ ወራት ያህል ዝናብ ያገኛሉ ማለት ነው ደቡብ ምዕራብ አካባቢ ማለት ነው other region for instance the southeastern ለምሳሌ ደቡብ ምስራቅ የሆኑት ሎላንዶች ዝቅተኛ ቦታዎች ማለት ነው receive rain twice a year በአመት ሁለቴ ብቻ የሚያገኙ አሉ thus rain seasons do not correspond with ክረምት or በጋ ማለት ነው ክረምትና በጋ ከሚለው ጋር ራሱ ኮረስፖንድ ያደርጉ እነዚህ ሬኒ ሲዝኖች ማለት ነው በአመት ሁለቴ የተባሉት ራሱ ሬን ትዋይስ ኢየር የተባሉት በአመት ሁለቴ የተባሉት ራሱ ከክረምትና በጋ ጋር ኮረስፖንድ የሚያደርጉ አይደሉም in most highland Ethiopia like አዲስ አበባ the main rainy season in summer June to September ነው when the ITCZ is northern of Ethiopia during this season the whole country with the expectation of a few places is under the influence of the southwest equatorial westerly wind from South Atlantic Ocean or of the southeastern wind from the Indian Ocean ማለት ይሄ አፌክት የሚደረገው በዊንዱ ነው ከየት በሚመጣው ዊንድ ከአትላንቲክ ኦሽን በሚመጣው
ኢኳቶሪያል ከሚመጣው አትላንቲክ ኦሽን ወይ ደግሞ ሳውት ኢስተርሊ ደግሞ ዝናብ የማይኖረው ደረቅ ዝንትን ይዞ ስለሚመጣ ከኢንዲያ ኦሽን ላይ ማለት ነው ፍሮም ኢንዲያን ኦሽን በእነዚህ አማካኝነት ዱሪንግ ዚስ ሲዝን ዘ ሆል ካንትሪ ዊዝ ኤክሴፕሽን ኦፍ ኤ ፊው ፕሌስ ማለት ነው ከጥቂት ፕሌሶች በስተቀር ኢዝ አንደር ዘ ኢንፍሉዌንስ ኦፍ ሳውት ዌስት ወይም ደግሞ ደቡብ ምዕራብ ኢኳቶሪያል ዊስተርሊ ዊንድ ፍሮም ዘ አትላንቲክ ኦሽን ነው ሳውት አትላንቲክ ከሳውት አትላንቲክ ኦሽን የሚመጣው ፋክተር እና ለሳውት ኢስተርሊ ደግሞ ሳውት ኢስተርሊ በደቡብ ምስራቅ ደግሞ ስናይ ደግሞ ከኢንዲያን ኦሽን የሚመጡ ንፋሶች በእነዚህ ምንድነው ኢንፍሉዌንስ የሚደረግ ነው ምኑ ሬንፎሉ ማለት ነው ሬንፎሉ ስለዚህ ኢትዮጵያን ሬንፎል አፌክት የሚያደርጉት ሳውት አትላንቲክ ኦሽን እና የሚመጡ ዊንዶች እና ከኢንዲያን ኦሽን የሚመጡ ዊንዶች ናቸው ማለት ነው ከዚያ አልቲቲዩድ ክላይሜት ዞን አለ ክሮፕስ ግሮውን አለ ያንዳንዱ የሚበቅሉ ምን ይመስላል የሚለው ነው አሁን ለምሳሌ ክላይሜት ዞን ለምሳሌ በርቻ ቆላ ወይና ደጋና ውርጭ ምን ነው ማለት ነው አሁን በርቻ ክሮፕ ዊዝ ኦንሊ ኢሪጌሽን በኢሪጌሽን ብቻ ነው ያለው ዝቅተኛ ስለሆነ ዝናቡ ማለት ነው ቆላ ስናለ ይሄው ዝቅተኛ ነው መካከለኛ ነው ይቅርታ ሶርገም ኑክ ጤፍ ሱገርኬን ሜዝ እና ኮፊ ይበቅላል በእነዚህ በ1500 እና በ2300 ሜትር አልቲቲዩድ ያለው ደግሞ ማለት ነው ወይና ደጋ ይባላል ሜዝ ሶርገም ጤፍ ዌት ሜዝ ዳጉሳ በርሊ እነዚህ ያሉ ከ2300 እስከ 3200 ደጋ ነው የምንለው መርሊ ዌት ኤንድ ፐልስ ማለት ነው አባ ከ2300 በላይ ውርጭ የሆነበት ቦታ በርሊ ወይም ገብስ ነው ያለው ማለት ስለዚህ እነዚህ በደንብ አድርጋቸው ያዙ እነዚህ ክላይሜት ዞኖቹ የሚበቅሉ ተብሎች ምን ናቸው አልቲቲዩድስ ምን ነው በርቻ ምን ነው ከ500 ሜትር በታች ማለት ነው ከባህር ወደ በታች ከ500 ሜትር በታች በርቻ ይባላል ኮላ ምን ነው ከ500 ከ1500 ነው ወይና ደጋ ከ1500 እስከ 2300 ነው 2300 ከ3200 ሜትር ደግሞ ደጋ ይባላል about 2300 ከ2300 በላይ ከሆነ ውጭ ይባላል በእነዚህ የሚበቅሉ እህሎች ምን ናቸው የሚሉትን በደንብ መያዝ ያስፈልጋል ቴምፕሬቸሩም ይሄን የሆነ ቫሪዬሽን አለው ማለት ነው እንትኑ እንዳጠቃላይ ሬንፎሉ ቴምፕሬቸሩ ያለው አሁን ቴምፕሬቸር ያለው ቫሪዬሽን ነው ማለት ነው ሬንፎል ኦፍ ሐዋሳ ታውን ለምሳሌ እንደ ሳምፕል ያሳየን ነው በዚህ በግራፍ ማለት ነው ይሄን ይመስላል ስለዚህ ዩኒት ሰመሪዎች እንዳጠቃላይ ምን ናቸው የሚሉትን በዚህ ላይ ያሉ ናቸው እንዳጠቃላይ ያሳቸው ግሎሰሪዎች አልቲቲዩድ ምንድነው አንቲክ ላይን አትሞስፌር በርቻን ቢች ካልዴራ ክላይሜት ኮንደንሴሽን ክሬቸር አርዝኩዌክ ኤፒሴንተር እና ኢሮዥን ምን ናቸው የሚሉትን በደንብ መያዝ ያስፈልጋል እንዲሁም ኢቫፖሬሽን ፎልዲንግ ፍሪዚንግ ሎስ ዲፖዚት ማግማ ሜልቲንግ ሜሶስፌር እና ኦክስቦ ሌክ የሚሉት ምን ናቸው ሬንፉል ምንድነው ሪፍት ቫሊ ስፒት ስትራቶስፌር ስትራቶፔስ ሰብሊሜሽን ሳይክሊን እነዚህን አድርጋችሁ ቴምፕሬቸር ቴርሞስፌር ትራንስፓይሬሽን ትሮፖስፌር ቬንት ቮልካኒዝም ዌዘር እነዚህ በደንብ ከያዛችሁ ይህን ዩኒት በደንብ አድርጋችሁ ይዛችኋል ማለት ነው ሪቪው ኤክሰርሳይሱ የት ይሰራል ሪቪው ኤክሰርሳይሱ ኢትዮ ሄራን ኤግዛም ብላችሁ ገብታችሁ ማየት ትችላላችሁ ኢትዮ ሄራን ኤግዛም ሚለውን ሳብስክራይብ አድርጋችሁ ጥያቄዎች በሙሉ ከአንደኛ ክፍል እስከ 12ኛ ክፍል ያሉ ጥያቄዎች በሙሉ የፕሮድ የሚደረጉ ይሆናል ማለት ነው ኢትዮ ሄራን ኤግዛም ላይ ለምሳሌ ይሄን ጥያቄ ኢትዮ ሄራን ኤግዛም ላይ ታገኙታላችሁ ኢትዮ ሄራን ኤግዛም ብላችሁ ገብታችሁ ኤክሰርሳይሶችን አብራችሁ እየሰራችሁ መለማመድ ትችላላችሁ ማለት ነው ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ሰብስክራይብ ያደረጋችሁ ላይክ ኮሜንት እና ሼር ማድረግ በተለይ ኮሜንት ላይ ጻፉልኝ አስተያየታችሁ እንዴት ነው የማስተማር ዘዴው ምን ይሁን እንዴ አድርጋ አስተምረን እንደዚህ ነው እያላችሁ መጠየቅ ትችላላችሁ እንዲሁም ደግሞ በኮሜንት ቦክስ ላይ እኛ ኮዝ ይደርሰናል እዚህ አካባቢ ይደርሰናል እያላችሁ የደረሳችሁበትን ቶፒክ በእያንዳንዱ ሳብጀክት ብጽፉልኝ ለኔም ቶሎ እንድፈጥን ይሆናል ማለት ነው እናንተ በርቱ ሰብስክራይብ ማድረጋችሁን አትርሱ በዚህ መንገድ አበረታቱኝ ይሄን ይመስላል ማለት ነው ኤክሰርሳይሶቹ ይሰራሉ ምን ኢትዮ ሄራን ኤግዛም ላይ እዚያ ዘንዳ እየገባችሁ ሰርች አድርጋችሁ ኢትዮ ሄራን ኤግዛም ብላችሁ እዚያ ዘንድ በሉ ቴሌግራም ጆይን አድርጉ ኢትዮ ሄራን ስቱደንት ስቶር ኤንድ ካውንስሊንግ ብዬ ዩቲዩብ ፕሮፋይሉ ላይ ጽፌላችኋለሁ በዚያ እየገባችሁ ቴሌግራም ጆይን እያደረጋችሁ መጽሐፍት አሉ ተለቀቁ መጽሐፍቶች አሉ ሙሉ ማለት ነው ዳጠቃላይ አዲሱ ካሪኩለም የተቀረጹ መጽሐፎች እንዲሁም ደግሞ ፓወርፖይንቶች ጥያቄዎች ሁሉ አፕሎድ ይደረጋሉ እየገባችሁ እዚያ ማየት ትችላላችሁ ማለት ነው መልካም ጊዜ ይሁንላችሁ በርቱ